Hello, hi. ደናችሁ ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ድንች በስጋ ነው። ቀላልና ሲምፕል የሆነ ነው የምንሰራው። ሁላችንም የየራሳችን አለ። እኔ የራሴን ነው የምሰራላችሁ። ምን ምን እንዳልኝ ገልጻለሁ። እዚህ ጋር ድንች አለኝ፣ እዚህ ደግሞ ቅቤ አለኝ፣ እዚህ ጋር ስጋ አለኝ። ስጋችሁን በፈለጋችሁት መጠን መክተፍ ትችላላችሁ። በርበሬ ያስፈልገኛል። እኔ በርበሬ ሁሉም ቅመም ስላለው ቅመም አልጨምርም። ካለ መከለሻ ብቻ ነው የምጨምረው። ነጭ ሽንኩርት እዚህ ጋር አለኝ፣ እዚህ ጋር ቲማቲም አለኝ፣ እዚህ ጋር ደግሞ ሽንኩርት አለኝ። ያው ስጋ ያስፈልገናል። አሁን ወደ አሰራሩ እንሄዳለን። ትወዱታላችሁ። ጨው ያስፈልገናል፣ ዘይት ያስፈልገናል፣ ውሃ ያስፈልገናል። ወደ አሰራሩ እንሄዳለን። እሺ፣ ይኸውላችሁ ድስት እዳላችሁ ወይም መጥበሻ እዳላችሁ። ከዛ ምን ትጨምራላችሁ? ዘይት ትጨምራላችሁ። ዘይታችሁ ትንሽ ግን ምን እናደርጋለን? መጀመሪያ ስጋችንን ነው የምንጠብሰው። ለአምስት ለስድስት ደቂቃ ስጋችንን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይሆንላል። ስጋዬ በዘይቱ ተጠብሶ እዚህ ጋር ደርሷል። መጀመሪያ ሁልጊዜ እኔ ስጋውን የምጠብሰው ስጋው ጠንካራም ባይሆን ስጋችንን መጀመሪያ ካበሰል ነው፣ ሌላው ነገር ቶሎ ይበስላል ማለት ነው። ሽንኩርታችንን አብረን እንጠፍሳለን ከስጋው ጋር ለሶስት ደቂቃ። ከዛ ቀጫውን አብረን እናያለን። እሺ ይኸውላችሁ እዚህ ጋር ሽንኩርቱ፣ ስጋው፣ ዘይቱ እየተጠበሰ እዚህ ጋር ደርሰናል። ከዛ ምን እንጨምራለን? ነጭ ሽንኩርታችንን እንጨምራለን። ከዛ ጨው እንጨምርና ይህንን ለሶስት ደቂቃ እንጠብሳለን አብረን። ከዛ ቀጣዩን አብረን እናያለን ማለት ነው። እሺ ከዛ ምን እንጨምራለን? ቲማቲማችንን እንጨምራለን። ቲማቲማችንን እናበስላለን ለሶስት ለአራት ደቂቃ። ከዛ በኋላ ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ አሁን ምን እንጨምራለን? በርበሬያችንን እንጨምራለን። ከዛ በርበሬያችንን አብረን እንጠብሳለን። ውሃ ጠብ እያደረግን በደንብ እንጠብሰዋለን፣ እናቁላለዋለን ለአምስት ለስድስት ደቂቃ። ቀጣዩን አብረን እናያለን። እሺ ይኸውላችሁ እንደዚህ በርበሬውን በደንብ ገና ይቀረዋል። ከዛ ምን እጨምራለሁ እኔ? ግማሽ ቅቤ እጨምራለሁ። ከዛ ውሃ ጠብ እያደረጋችሁ በደንብ ትጠብሱታላችሁ። ከእንደገና እንጠብሰዋለን ለስድስት ለሰባት ደቂቃ ከእንደገና። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ በርበሬ ውሃ ጠብ እያረው እዚህ ጋር ደርሷል ማለት ነው። አንድ 12 ደቂቃ ሆኖታል። ከዛ ምን እንጨምራለን መሰላችሁ? ድንቻችንን እንጨምራለን። ድንቻችንን አብረን እንጠብሳለን። በቃ እሱን ደግሞ በደንብ አድርገን እንጠብሳለን ከበርበሬው ጋር። እሱም 6 7 ደቂቃ ይፈጃል። ከዛ ቀጣዩን አብረን እናያለን። እንዳይዘባችሁ ውሃ ጠብ እያረጋችሁ አሁንም ድንቹን በደንብ አድርጋችሁ ጠበሱት። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ እዚህ ጋር ደርሶ ይኸው ተጠብሶ ከሀያ ደቂቃ በላይ ሆኖታል። ምን እንጨምራለን? ውሃ እንጨምራለን። ከዛ ይሄንን በደንብ አድርገን እናበስላለን ማለት ነው። ከዛ ቀጣዩን አብረን እናያለን። ውሃችንን እንደዚህ ጨምረን በቃ እናንተ ከትካልን ክዳን ያስፈልገናል። ቀጣዩን አብረን እናያለን። እሳታችሁን መካከለኛ አድርጋችሁ አብስሉ፣ እንዳያርባችሁ። እሺ ይኸውላችሁ ተንተክትኮ እዚህ ጋር ደርሶ ወጡ አያችሁ፣ ምርጦ ነው። ምን እንጨምራለን? ቅቤ እንጨምራለን። ግማሹን ቅድም ጨምራለሁ። ከዛ ትንሽ መከለሻ ጨምራለን። ከዛ ይህንን እንጠብሳለን ለሶስት ለአራት ደቂቃ። ቀጣዩን አብረን እናያለን። እሺ ይኸውላችሁ፣ ዋው አያችሁ፣ ተንተክትኮ ምርጥ ሆኗል።
ካሴን አጠፋለሁ። በሌላ ቪዲዮ እስከምንገናኝ የዛሬ ድንች ወጥ በስጋ ሲምፕል እና ቀላል በሆነ ስራ መጠቀም ይችላላችሁ። የዛሬ ቪዲዮ ይሄን ይመስላል። በሌላ ስራ እስከምንገናኝ ይሄን ነበር ሞክሩ፣ ስሩና ተመገቡ። በሌላ ስራ እስከምንገናኝ ይሄን ነበር። ቻው።